ሰላም ለእናንተ እንዴት ናችሁ? የሚባላለው እንኳን ደህና ወደ ቻናል የመጣችሁልኝ። ዛሬ እንግዲህ የማሳያችሁ የጃምሱት አለባበሶችን እንዴት ስታይል ነው የማደርገው በራሴ የሚለውን ነው ማሳያችሁ። ምክንያቱም ሁሉም የራሱ ቴስት አለው። የምንወደውን እያነሳን እንግዲህ ያልተመቸንን ደግሞ እየጣለን የሚያምርብንን ነገር እንዴት በሚመቸን መልኩ መልበስ እንችላለን የሚለው ነው ማሳያችሁ ማለት ነው። ሰው የመጀመሪያው እንደምታዩት ግሬ ጃምፕሱት ነው። እንግዲህ በጥቁር ዋይድ በሆነ ሰፋ ባለ ቀበቶ እና በጥቁር ክፍት ጫማ፣ ትንሽዬ ሂል ባላት እንዲሁም በጥቁር ቦርሳ ስታይል አድርጌዋለሁ ማለት ነው። በጣም ዝም ያለ ነገር ነበር እና ቀበቶ ሲደረግበት ምን ያህል እንደለወጠው እንግዲህ እያያችሁት ነው፣ ምን ያህል ውበት እንዲኖረው እንዳደረገ። እንዳልኳችሁ እኔ ቀበቶ ማድረግ በጣም ነው የምወደው እና እንዲህ አይነት ደግሞ ለየት ያሉ ቀበቶች ልብስ ላይ መደረግ ያለበት ልብስ ላይ ስናደርግ ሞር ውበት ይኖራል ማለት ነው። ምክንያቱም ልብሱ እኛን ሳይሆን መልበስ ያለበት እኛንን ልብሱ መልበስ ያለብን። ስለዚህ እንዲያምርብን አድርገን ነው መልበስ ያለብን። እንደገና ደግሞ የምናደርገው ጫማ ደግሞ ልብሱ እንዲያምርና እንዳያምር ያደርጋል፣ ውበቱን ይቀንሷል የልብሱ ማለት ነው። የሚያምር ልብስ ለብሰን ፍላት ጫማ ብናደርግ የልብሱን ውበት ይቀንሷል፣ ግን ሂል ጫማ ስናደርግ ያለውን ልዩነት ራሳችሁ በራሳችሁ እንድታዩ ትላለው። ምክንያቱም እኔ በራሴ ብዙ ልብሶችን ስላየው ነው። በሂል እና በፍላት ሲደረግ በጣም ብዙ ልዩነት አለው። እንግዲህ እንዳያችሁት የመጀመሪያው ይህን ይመስላል። ሁለተኛውም ጃምፕሱት ነው። ይሄኛውም እንግዲህ ሙሉ ጥቁር ነው። አንገት ሁሉ ግጥም ያለ ቁልፎቹ በጣም የሚያማምሩ፣ ጨርቅነቱ ደግሞ በጣም ሲልክ ነው፣ የሚመች አይነት ነው። ይሄ ደግሞ ጥቁር ስለሆነ ብራይት የሆነ ከለር አክሰሰሪ ብናደርግበት ላይ የምናደርገው ጫማ፣ ቦርሳ እንደዚህ ቦግ ያለ ቢሆን የልብሱን ውበት ይጨምረዋል ማለት ነው። በጣም የሚያምር ያደርገዋል። እንደምታዩት እኔ ብሉ ቦርሳና ብሉ ጫማን ያደረግኩት እዚህ ላይ፣ ግን የተለያየ ብራይት የሆነ ከለር መጠቀም እንችላለን። የሎ ቢጫ፣ ቀይ እንደዚህ ወጣ ያሉ ከለሮችን ብናደርግበት ልብሱ ጥቁር ሙሉ ጥቁር ስለሆነ እነሱ ሞር በደንብ ወጣ ብሎ እንዲታይ ያደርጉታል ማለት ነው። ሁለተኛው ደግሞ እንግዲህ እንደዚህ አክሰሰሪ ቀበቶ ያልበዛ እንደዚህ ቼን የሆነ ነገር እንደዚህ ሰንሰለት የሆነ ነገር ተጠቅም ያለው ማለት ነው። እሱም እንደዛው በጣም ሞር ውበት እንዲኖረው ያደርጋል ማለት ነው። ግን የአንገት ጌጥ መጠቀም እንችላለን፣ ምክንያቱም ይህ እንደ ፔተልስ ያለ ስለሆነ ጎልደን ነገር የሆነ የአንገት ጌጦች መጠቀም እንችላለን። እንዳልኳችሁ ደግሞ ቀን ዌዲንግ ላይ ለሰርግ ለምናምን ከሆነ እንደዚህ ደግሞ ኮፍያ ማድረግ እንችላለን። ጥቁር ቦርሳን ያስኩት፣ ግን ሌላም አይነት ከለር ማድረግ እንችላለን። በጣም ጥቁር በጥቁር እንዳይሆንብን ማለት ነው። ግን እኔ እንደዚህ ነው ስታይል ያደረግኩት። እንዳልኳችሁ ሞር ብራይት ከለር ቢደረግበት ደግሞ የበለጠ ሞር ውበት ይኖረዋል። ሁላችንም እንደ ፍላጎታችን ነው። የኔ ምርጫ ይሄ ነው ለዛሬ። እንዳልኳችሁ እንደ ፍላጎት ነው፣ ኮፍያ ቢደረግም ባይደረግም ያምራል በሁለቱም መልኩ። ቀበቶ ማትወዱ ሰዎች ደግሞ የአንገት አክሰሰሪ መጠቀም ትችላላችሁ። ስለዚህ ዋናው ሀሳቡን እንዴት ስታይል ብናደርገው ያምራል የሚለውን ነው ያካፈልኳቸው ያለው። አንዱን ልብስ በጣም በብዙ መልኩ ስታይል ማድረግ እንችላለን የሚለውን ሀሳብ እንድትረዱኝ ፈልጋለሁ። ምክንያቱም አንዱን ነገር በጣም በብዙ አይነት መልኩ ስታይል ልናደርገው እንችላለን። ዛሬ እንደዚህ ብንለብሰው ሌላ ጊዜ ደግሞ ለየት ባለ መልኩ ሌላ ልብስ አስመስለን ልንለብሰው እንችላለን። ዋናው የምንጠቀመውን አክሰሰሪ በአግባቡ የሚያምርብንን ማወቅ ነው ማለት ነው። እንደምታዩት ይሄኛውም ደግሞ ጃምፕሱት ነው። ከትከሻው ወረድ ማድረግ እንችላለን። በደንብ የሚያምር ሲልክ ጨርቅ ነው። በጣም ምቾት ያለው በሰመር ወቅት
ሰርግ ቢኖርብን ለደት የተለያየ ዝግጅት ቢኖርብን ሊለበስ አይነት የሚችል ጃምፕሱት ነው ማለት ነው። ይሄም እንግዲህ እንደምታዩት የመጀመሪያውን በሲልቨር እንደዚህ በሚያብረቀርቅ ትንሽ የሂል ባለው ጫማና እንደዚህ በጥቁር ኮፍያ አድርጌያለሁኝ። ሰርግ ላይ ብንለብሰው በጣም ያምራል ብዬ አስባለሁ ይሄን አለባበስ። እንግዲህ አክሰሰሪ የአንገቱ ኦፍ ሾልደር ስለሆነ አክሰሰሪ የአንገት አናደርግም እዚህ ላይ ማለት ነው። በራሱ ውበት ነው እና እኔ ሲምፕሊ እንደዚህ በቦርሳ በጫማ በኮፍያ ስታይል አድርጌዋለሁ ማለት ነው። እንዳልኳችሁ አንዱን ልብስ በጣም በብዙ አይነት መልኩ ስታይል ማድረግ እንችላለን ማለት ነው። ሶ እንዳልኳችሁ እንግዲህ ያው ቀበቶ አድርጌበት ሌላ ልብስ ይመስላል። እንደውም ሁለት ቱፒስ የለበስኩ ነው የሚመስለው። ሁለት የተለያየ ልብስ የለበስኩ ይመስላል እና ይህን እንግዲህ በጥቁር ቀበቶ በጥቁር ክፍት ጫማ ትንሽዬ ሂል አላት እንደሱ አድርጌ ያለሁኝ ትንሽዬ ጥቁር ቦርሳ ይዤበት አለሁኝ። መነጽር አድርጌ ያለሁኝ እና እንዳልኳችሁ ሌላ ልብስ ልናስመስለው እንችላለን። የተለያዩ ነገሮችን እየተጠቀምን ማለት ነው፣ እያደረግን መሞከር ነው እንግዲህ የሚያምርብንን ምን ይሄዳል ከዚህ ልብስ ጋር የሚለውን እና እንዳልኳችሁ ጫማዬን ቀይሬ ደግሞ አሁን ክሊር የሆነ ጫማ አድርጌ ያለሁኝ ማለት ነው። እና እኔ በጣም ነው የወደድኩት ሞር ቀበቶ ሲኖረው እንዴት ውበት እንደሰጠው እንግዲህ እናንተም እያያችሁት ነው። ለዚህ ዋናው ነገር የሚያምርብንን እየለበስን እያደረግን መሞከር ነው። ካልሞከርን ምን ያምርብናል የሚለውን ስንወጣ ጥድፊያ ነው የሚሆነው። ምን ልልበስ፣ እንዴት ስታይል አድርግ የሚለው አንዳንዴ ግራ ይገባናል። ልብሱን እያየን ቆመን እያየ ነው ምን ልልበስ፣ እንዴት ልልበስ የሚለው እና ጊዜ ስናገኝ አንዳንዴ ልክ እንደ መዝናኛ እየለበስን ብንሞክር ስታይል ብናደርግ ስንወጣ ኦልሬዲ ሬዲ ነን ማለት ነው። ያ እንግዲህ ይሄኛው ደግሞ ቱፒስ ነው። ሱሪ የራሱ ጋዋን ያለው ሱሪ ነው ማለት ነው። እንግዲህ እኔ መጀመሪያውም እንደዚህ በቤሽ ከለር ባዲ ሱት የሆነች ከላይ ቶፕ እንደሱ ስታይል አድርጌዋለሁ ማለት ነው። ግን በጣም በተለያዩ ከለሮች ማድረግ እንችላለን። ሶ ቤዝ ጫማ ነው ያደረግኩት ከውስጥ ከለበስኩት ፔተልስ ጋር እንደሄደልኝ ማለት ነው። ሶ ይህም በጣም ያምራል። ሲልክ ነው። በበጋ ወቅት ብንለብሰው ቆንጆ ይሆናል። ያው ኢትዮጵያ ክረምት ነው አሁን፣ ለኢትዮጵያ አይሆንም። ምክንያቱም ሲልክ ነገር ያው ብርድ ይስባል። ለዚህ እንግዲህ ቫኬሽን ላይ ወይ ሌላ ቦታ ስንሄድ ልንለብሰው እንችላለን። አብሮም ባዶ ምንም ሱሪ ብቻውን ያለ ጋዋኑ በጣም ያምራል። እኔ በጣም የወደድኩት እንደዚህ ጋዋን ነገር እወዳለሁኝ ማለት ነው። ጥብቅ ያለ ልብስ ከለበስኩ በተለይ ጋዋን ስለብስበት ሞር ኮንፊደንስ እንደሆነ ያደርገኛል ማለት ነው። እንግዲህ ሁለተኛውም ደግሞ እንደዚህ በጥቁር ባዲሱ ተኛውም አድርግ ያለው ማለት ነው። ያምራል በጣም በጥቁርም ያምራል በቢዥም ያምራል። እንዳልኳቸው ከተለያየ ከለር ጋር አብሮ የሚሄድ ከለር ነው። ያምራል በጣም በጥቁርም ቢለበስ በሌላ ከለርም ቢለበስ ያምራል። ብቻውንም ያለ ጋዋኑ ሱሪ ቢለበስ የሚያምር አይነት ነው እንዳልኳችሁ። እዚህ ደግሞ በጋዋኑ መዘነጥ እንችላለን ማለት ነው። ሶ እንግዲህ የተለያየ አክሰሰሪ ልናደርግበት እንችላለን። እኔ ለዛሬ ቦርሳ ብቻ ነው የመረጥኩት። የአንገት ጌጥ፣ የጆሮ የሚመቻችሁን አይነት ማድረግ አክሰሰሪ ትችላላችሁ ማለት ነው። ሰውኔ እንግዲህ ለዛሬ ይህን ያዘጋጀሁላችሁ ስለተመለከታችሁኝ በጣም ነው የማመሰግነው። ከወደዳችሁት
ማሳያችሁን ነገር ሁሉ ኮሜንታችሁን ጻፉልኝ። ላይክ ሰብስክራይብ ማድረግ እንዳትረሱ። አበረታቱኝ እና አመሰግናለሁኝ። ሌሎችም የምሰራቸው ስራዎችን ደግሞ እንድታዩልኝ። የአርት ስራዎች ስራለሁኝ፣ ስዕል ስራለሁኝ፣ የቤት ማስዋቢያዎችን፣ ሌሎች በጣም ብዙ አዳዲስ ያዘጋጀኋቸው ቪዲዮዎች አሉ። ስለዚህ ሰብስክራይብ በማድረግ ቤተሰብ ሆናችሁ እንድትመለከቱኝ እላለሁኝ። ለዛሬ እንግዲህ በጣም ነው የማመሰግነው። መልካም ሁላችንም በቸርን ሰንበት። እግዚአብሔር አገናችንን ሰላም ያርግልን፣ ፍቅር ያርግልን። ሰላም ሁኑልኝ ባይ።